ሰላም ውድ የቻናላችን ቤተሰቦች እንዴት ናችሁ? በዛሬው ቪዲዮአችን ላይ የኮምፒውተር ሶፍትዌሮችን በነፃ ዳውንሎድ የምናደርግባቸውን 4 ምርጥ ድረ-ገጾችን ይዘንላችሁ መጥተናል። ከዛ በፊት ግን ሰብስክራይብ ያላረጋችሁ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ የደወል ምልክቷንም በመንካት አዳዲስ ቪዲዮዎችን በምንለቅበት ሰዓት ቶሎ ማግኘት ትችላላችሁ። የመጀመሪያው ሁለት ድረ-ገጾች ላይ እንዳለ 100% ከዛ ላይ ዳውንሎድ የምናደርጋቸው ሶፍትዌሮች ሁሉም ክራክ የተደረጉ ናቸው እና በጣም ውድ የሚባሉ ሶፍትዌሮችንም ሌላ ቶረንት ምናምን ሳንጠቀም ከነዚህ ሁለት ድረ-ገጾች ላይ በነፃ ዳውንሎድ ማድረግ እንችላለን። ሌሎቹ ሁለት ድረ-ገጾች ደግሞ ሁሉም ሶፍትዌሮች እነዛ ላይ የሚገኙት ሁሉም ፍሪ ቨርዥን ናቸው። እንዳለ በነፃ ልናገኛቸው የምንችላቸው ድረ-ገጾች ህጋዊ ድረ-ገጾች ናቸው ማለት ነው። የመጀመሪያው ድረ-ገጽ getintoPC.com ይባላል። ልክ ድረ-ገጹን ስከፍተው ልክ እንደዚህ ይመጣልና እዚህ ድረ-ገጽ ላይ በጣም ውድ የሚባሉ ሶፍትዌሮች ለምሳሌ የአዶቤ ፕሮዳክቶች ሁሉንም እናገኛቸዋለን። እንዳለ ሁሉም ሶፍትዌሮች እዚህ ድረ-ገጽ ላይ ያሉት እንዳለ ክራክ የተደረጉ ናቸው። ዳውንሎድ ካደረግናቸው በኋላ ሙሉ ፊቸራቸውን መጠቀም እንችላለን ማለት ነው። እዚህ ጋር ከፈለግን በካታጎሪያቸው መርጠን ዳውንሎድ ማድረግ እንችላለን ገብተን። እዚህ ጋር ደግሞ ኦፕሬቲንግ ሲስተም የሚለው ታብ ላይ የተለያዩ ኦፕሬቲንግ ሲስተሞችን እናገኛለን። የፈለግነውን እነ ዊንዶውስ 10 ምናምን ለምሳሌ አሁን እዚህ ጋር ዊንዶውስ 10 ፕሮ ብዬ ሰርች ባረግ እዚህ ጋር በጣም ብዙ አማራጮች ይመጡልኛል። ይሄው እዚህ ጋር አሁን ዊንዶውስ 10 ከኦፊስ ጋር አንድ ላይ ኢንክሉድ የሆነው አለ። ብዙ አማራጮች አሉ፣ ዳውንሎድ ማድረግ እንችላለን። ሌላው ደግሞ የአዶቤ ፕሮዳክቶችን ለምሳሌ እዚህ ጋር አሁን ፕሪሚየር ፕሮ ብዬ ሰርች ባረግ ይሄው እዚህ ጋር ከታች አዶቤ ፕሪሚየር ፕሮ ሲሲ 2020 ፍሪ ዳውንሎድ ይላል። ለምሳሌ አዶቤ ፕሪሚየር ፕሮን ዳውንሎድ ለማድረግ እንነካዋለን። ከዛ እንደዚህ ከከፈተልን በኋላ እዚህ ጋር ብዙ ኢንስትራክሽኖች አሉ። ስለ አዶቤ አንዳንድ ነገር ማብራሪያዎች አሉ። ብዙ ነገሮችን ማየት እንችላለን። ፊቸሮቹን ምን እንደሚሰራ እዚህ ጋር ደግሞ አንዳንድ ዲቴሎችን በቃ ስለ ሶፍትዌሩ ብዙ ዲቴሎችን ማግኘት እንችላለን። ከዛ እዚህ ጋር ደግሞ ሪኳየርመንቱን እናያለን። ይህን ሶፍትዌር ለመጫን ፒሲያችን ምን ያህል ሪኳየርመንት እንደሚጠበቅበት እናያለን። ለምሳሌ እዚህ ጋር 8 ጂቢ ራም ወይም ደግሞ ሪኮመንድዱ 16 ጂቢ ነው ይለናል እና ሌሎችንም እዚህ ጋር ሁሉንም ሲስተም ሪኳየርመንቶች ማየት እንችላለን። ከዛ ዳውንሎድ ለማድረግ ይሄንን ሶፍትዌር ከስር እዚህ ጋር ዳውንሎድ x64 ይላል። እሱን ነክተን ዳውንሎድ እናደርገዋለን። ግን ዳውንሎድ ካደረግነው በኋላ ኤክስትራክት እናደርገው ሶፍትዌሩን ፓስወርድ አለው። ፓስወርዱ ደግሞ እዚህ ጋር አለ 123 ይላል። በኋላ ኤክስትራክት እናደርግ ፓስወርዱ 123 ነው ማለት ነው። አሁን ዳውንሎድ ለማድረግ እዚች ጋር ዳውንሎድ x64 የምትለዋን እንነካታለን። ከዛ እንደዚህ ሌላ ታብ ይከፍትና ፋይሉ ወዳለበት ሰርቨር ሪዳይሬክት ያደርገናል። ከዛ እንጠብቀዋለን። እኛ ዝም ብለን አሁንም እንጠብቀዋለን። ከዚያው ራሱ አውቶማቲካሊ በቃ ዳውንሎድ ይጀምራል ማለት ነው። እኔ ብሮዘሪን ከአይዲኤም ጋር ስላገናኙት ይሄው አይዲኤም ዳውንሎድ ላርግልህ ያለኝ ነው ማለት ነው። በዚህ መንገድ ዳውንሎድ ማድረግ እንችላለን። ይህ ድረ-ገጽ ትንሽ ከሌሎቹ ለየት የሚያደርገው ለሁሉም ሶፍትዌሮች ታርገን እንደምንጭናቸው የሚያሳይ ቪዲዮ አለው። አሁን ለምሳሌ እዚህኛውን እዚህ ጋር how to download this software የሚለውን እንነካዋለን።
ከዛ ትንሽ እዚህ ጋር ወርታች ወረድ ስንል ያው እዚህ ጋር ቪዲዮ አለ ማለት ከዛ ቪዲዮን ፕሌይ ስንለው እንዴት አድርገን ዳውንሎድ እንደምናደርግ ያሳየናል። ከፈለግን ደግሞ አይዲኤም ካለን ዳውንሎድ ማድረግም እንችላለን። ያው እዚህ ጋር ቪዲዮን እንዴት አድርገን እንደምንጭነው ቪዲዮ መመልከት እንችላለን ማለት ነው። በጣም ቤስት ከሚባሉት ውስጥም አንዱ ድረ-ገጽ ነው። ሁለተኛው ድረ-ገጽ ደግሞ app4pc.com ይባላል። ይሄም ድረ-ገጽ ልክ እንደ ቅድሙ ልክ እንደ አይነት ነው። እዚህ ድረ-ገጽ ላይ ያሉት እንዳለ ሶፍትዌሮች ሁሉም ክራክ የተደረጉ ናቸው። ያው እዚህ ጋር ለምሳሌ አይዲኤም አለ፣ አዶቤ ፎቶሾፕ አለ ገና ሆም ፔጁ ላይ ማለት ነው። ሲክሊነር አለ። በጣም ብዙ ክራክ የሆኑ ሶፍትዌሮች አሉት እዚህ ድረ-ገጽ ላይ። ሰርች አድርገን ዳውንሎድ ማድረግ ከፈለግን አሁን ለምሳሌ እዚህ ጋር ፎቶሾፕ እንጽፋለን። ለምሳሌ ያው እዚህ ጋር ይመጣልናል ማለት ነው። 2020 አለ፣ በጣም ሌሎችም አሉ። የምንፈልገውን እንመርጣለን። ከዛ እዚህ ጋር እንደዚህ ልክ እንደቀደሙ እንደ ጌት ኢንቱ ፒሲ ማለት ነው ዲቴሎችን ማየት ይቻላል። ስለ ሶፍትዌሩ ሪኳየርመንቶች አሉ፣ ሁሉንም ዲቴሎች ኢንስትራክሽኖች ምናምን እዚህ ጋር እናያለን ማለት ነው። ከዛ ግን ዳውንሎድ ከማድረጋችን በፊት ከስር እዚች ጋር ፓስወርድ የሚል አለ። ፓስወርዱ እዚህ ጋር በኋላ ላይ ዳውንሎድ ካደረግነው በኋላ ሶፍትዌሩን ኤክስትራክት እናደርገው ማለት ነው። ፓስወርድ ስለሚጠይቀን ይሄንን ፓስወርድ መያዝ ይኖርብናል። ከዛ በኋላ ፋይሉን ዳውንሎድ ማድረግ እንችላለን። ከላይ እንሄድና እዚች ጋር ዳውንሎድ ሂር የምትለዋን እንነካታለን። ከዛ እንጠብቀዋለን። ያው በሌላ ታብ እንደቀድሞ ሪዳይሬክት ያደርጋል። ከዛ እዚህ ጋር ፋይናል ስቴፕ ብሎ እዚህ ጋር ይሄው ዳውንሎድ ነው ስንለው እዚህ ጋር እንደቀድሞ ዳውንሎድ ማድረግ ይጀምራል ማለት ነው። ይሄ ድረ-ገጽ ያው ልክ እንደቀድሞ ነው፣ ግን ትንሽ ከቀድሞ የሚለየው እንዴት አድርገን እንደምንጭነው ቱቶሪያል ቪዲዮ ያለውም እንጂ ከቀድሞ ጋር ብዙም አይለያይም ማለት ነው። ሶስተኛው ድረ-ገጽ ደግሞ filehorse.com ይባላል። ይህ ድረ-ገጽ ያው ቅድም እንደነገርኳችሁ እዚህ ድረ-ገጽ ላይ ክራክ የሆኑ ሶፍትዌሮችን አናገኝም። ጋር የሆኑ ፍሪ ቨርዥን የሆኑ ሶፍትዌሮችን ከዚህ ድረ-ገጽ ላይ ዳውንሎድ ማድረግ እንችላለን። ያው እዚህ ጋር አሁን ለምሳሌ ክሮም፣ ፋየርፎክስ፣ ብሬቭ የተለያዩ ብራውዘሮችን፣ አንቲቫይረሶች እንዲሁም የኦዲዮ ሶፍትዌሮችን ብዙ ሶፍትዌሮችን ዳውንሎድ ማድረግ እንችላለን። እንደነዛኞቹ ባይሆንም በጣም በክፍያ የሚገኙ ሶፍትዌሮችን እዚህ ጋር ባናገኝም ግን ፍሪ የሆኑ ሶፍትዌሮችን ከዚህ ድረ-ገጽ ላይ ዳውንሎድ ማድረግ እንችላለን። የአዶቤ ፕሮዳክቶችም ለምሳሌ አሁን አዶቤ አፍተር ኢፌክት ምናምን አሉ እዚህ ድረ-ገጽ ላይ ግን ፔር ናቸው እንዳለ ማለት ነው። ለአንድ ሳምንት ከተጠቀምንበት በኋላ የሚዘጉ ሶፍትዌሮች ናቸው። ለምሳሌ አሁን እዚህ ጋር አዶቤ አፍተር ኢፌክትስ ብለን ሰርች ብናደርግ አፍተር ኢፌክትን ዳውንሎድ ለማድረግ ማለት ነው ይኸው እዚህ ጋር አዶቤ አፍተር ኢፌክትስ ሲሲ 2020 የሚል ይመጣልናል። እዚህ ጋር ሌሎችም አሉ አዶቤ አክሮባት ፕሮ ምናምን ይላል። ግን እዚህ ጋር ይሄው አንዳንዶቹ ላይ ትሪያል ይላል፣ ፍሪዌር ይላል። እዚህ ጋር ነፃ የሆኑት ላይ ፍሪዌር ነው የሚለው። ካወረድን በኋላ ደግሞ መክፈል የሚጠበቁብን ሶፍትዌሮች ጋር ደግሞ ትሪያል ይላል። ትሪያል የሚሉት ጋር አንድ ሳምንት ወይ ደግሞ አንድ ወር በነፃ ካስጠቀሙ በኋላ ከዛ በኋላ ይዘጋሉ ማለት ነው። እነዚህ ሶፍትዌሮች ሙሉ በሙሉ መጠቀም አንችልም። ወደታች ወረድ ብለን እዚህ ጋር ብዙ ዲቴይል ማየት እንችላለን። እዚህ ጋር ዳውንሎድ አፍተር ኢፌክትስ ሌተስት ቨርዥን ይለውን እንነካዋለን። ከዛ አሁንም እዚህ ጋር ስታርት ዳውንሎድ እንለዋለን። ከዛ ዳውንሎድ ማድረግ ይጀምራል ማለት ነው። አብዛኞቹ እዚህ ድረ-ገጽ ላይ ያሉት ኦንላይን ኢንስቶለሮች ናቸው። ለዛ ነው እዚህ ጋር 3 ሜጋባይት የሆነው። በዚህ መንገድ ዳውንሎድ አድርገን ኢንስቶል ማድረግ እንችላለን ማለት ነው። አራተኛውና የመጨረሻው ድረ-ገጽ ደግሞ filehorse.com ይባላል። እዚህ ድረ-ገጽ ላይ ከገባን በኋላ ልክ እንደ ፋይልሆርስ ነው። አሪፍ ሶፍትዌሮች አሉ። ያው ክራክ የሆነ ሶፍትዌር አናገኝም እዚህ ላይ
ፍሪ የሆኑ ትራያል ቨርዥን ምናምኖችን ፍሪ ህጋዊ የሆኑ ሶፍትዌሮችን ከዚህ ላይ ዳውንሎድ ማድረግ እንችላለን። ከፈለግን እዚህ ጋር በካታጎሪያቸው መርጠን ዳውንሎድ ማድረግ እንችላለን። ለምሳሌ አሁን አቫስትን ዳውንሎድ ለማድረግ ከፈለግን እዚህ ጋር አቫስት አለ። አቫስት እንነካዋለን። ከዛ እንደዚህ ከመጣልን በኋላ እዚህ ጋር ብዙ ስለ ሶፍትዌሩ ዲቴል ምናምን ማየት ከፈለግን እዚህ ጋር ብዙ ዲቴሎች ማየት እንችላለን። ከዛ እዚህ ጋር ዳውንሎድ ሌተስት ቨርዥን የምትለውን እንነካዋለን። ከዛ ራሱ ያው ዳውንሎድ ማድረግ ይጀምራል ማለት ነው። በዚህ መንገድ ዳውንሎድ ማድረግ እንችላለን ማለት ነው። ቪዲዮ አስተማሪ እንደነበረ ተስፋ እናደርጋለን። ቪዲዮ ከተመቻችሁ ላይክ እና ሼር ማድረጋችሁን እንዳትረሱ። አዲሶች ደግሞ ካላችሁ ሰብስክራይብ ማድረጋችሁንም እንዳትረሱ። በዚህ ቻናል ላይ አሪፍ የኮምፒውተር እና የስልክ ቲፖችን ታገኙበታላችሁ። በቀጣይ ቪዲዮ እስከምንገናኝ እንግዲህ ሰላም።